مستيات بيتنا مستيات بيتنا نحكي عن مثل إرتران من صغراء استفال عليه الصحفات تنقص أصل مثلتاتن كعدم محتتاتن حيزا بذكر عيسك برعب إننا ترى الوضع التغرب مدبيا كوفوتي لساني من يوز عطواني هاي سجد عني عبد أحوت ملاخي وخبنا مسري فتحي عسر تربعة مسكرم كلتا شحن عسران كاب من العالم مسانا زلخم تخطاتل تمدبنا كما يتوعلو مستيات بيتنا نمسرتا بايتو يأكل جرمن عملكتا حدا مدب حيزا قريبا لا نمكتتالكم ايفالينا نبلنا نبت مدب نسكركم مستيات بيتنا كاب نورنبرغ جرمن زفنو مدبيو بايتو يأكل جرمن بعلت عسر تخلت مسكرم كلتا شحن عسران عبي كتما فرانكفورت جرمن بوقعي تمسريتو بايتو يأكل جرمن سرحو أقدم بيلو جمير كوان تنبري كقات أموان زتانحو زتفل عليو محلخاتات كحلفوم سلزنبروغن كابي زقبا نلعلي تدنوغيو كم تسانحي حجيقن معلتو أخيلو عبي متكالو كم استبسحي إتوم نزبايتو نختكل كسرحو تسانحو أكالات نمستيات بيتنا حبيرام أبي مقواج وي متكال بايتو يأكل جرمن أستاد أربعان كل التنزخونو كابي ملا جرمن تقعيزم زمطو وكالتي استفال عليا كتماتاتن زوباتات جرمنن استرخبو كخونن كلو عدومات أقايش قازيت إنياتاتن مرحتا هايمانتون ترخيبا منيرم اتمدب قدام عسر تخلتا مسكرم كل التشحن عسران كبابي فرق معالتا أبيلو كجمرن كلو نمؤمنان كرستنا وكيلوم كأشي تخل مريم مركا أتيون ناي أوروبا هاقر سبكت لك أكهانات نتو كونفرانس بتسألوت تحرم مخفاتهم نمؤمنان مسلمنا وكيلو خاء عطو كيار عبدو تسألوت أسمعهم بعد كلنا تسألوت مسلزيا من المرهاب ومسلزيا من الزرام على تيديو كلنا بحلنا نبدأ برابلنا نتقمت رأسنا تقسم تبدلنا تصبقي سلزي يتحدث عن صلوات عمه قبائي بس ما ونفس كدوس أهل الأملاك أمين زين أنا ما وزخوك أبدو سلزي عمير أملاك أبسع ذلك خلقك سلز فقط كارنا نسكنا كارنا هيد ما مسانا أخونا رزو أعزيون مع الخمر حيون تعوكن الزربون للسامنا قوائيون لا يفخرن بالردع المنفس قبلنا لا تقبلوا ظلنا تصغبا مكرامون يأكل بلنا بيتاي يتوقن أدخلنا بلوز حزن برنا حيجي خلوط سخدنا أبحادنا يفخرن أدي كم نأكل برنا مودعتون زقبا إيزي لسخاء عبدخنا اتخرلون نحن باركة نباركه لنخبول قدس فقط كيف نرنا ولهنا أرسمعي ثلاث ربنا تبدنا تبون غيره أرسمعي ثلاث ربنا سنكاي كدس نقص خلاف نطرع فقط كانت أرسمعي هم قدمان مدريكون نعديث نجرار ما هدنا نحن نبدل نخلص حديدنا ونبدل نحدي لنا كاب كفوع الحنان نعمل ما فترة يتكونا من قصتين حيلين كبرين زل على المذكايمو آمين والسلام على رسول الله سيدنا محمد وعلى آله وصحبه وسلم ربنا اجعل هذا اليوم مباركا لنا اجعل الفاتحة خيرا لنا يا رب العالمين ووفقنا إلى هذا الطريق الصحيح ضد هذا الديكتاتور الظالم واجعل هذا اليوم فاتحة خيرا لنا يا رب العالمين تقبل منا هذا الدعاء والسلام عليكم ورحمة الله وبركاته بدحرزي اتقبائي بذكر سماعتات تخفيتو بمغتال قال أسانا دائت شماغلة باعتو أمانيئل قريبو بخلوي نعبارات كتما فرانكفورت
ነዚ ዘዳለዉ ማለት እዩ ዕድመኹም ኣኽቢርኩም ኣብዚ እትሳተፉ ምዚ ዘሎ ግዜ ሕማም ኮረና ዓለምና ኣብ ሻቅሎት ዘላትሉ ሃገራዊ ሓላፍነት ስለ ዘቐደምኩም ኣብዚ ታሪካዊ መዓልቲ ንምስራት ባይቶ ጀርመን ኣቶ መንግስት ገብረ የሱስ ቃል ከተማ ፍራንክፈርት ኣስሚዑ ፍትሒ ኣብ ጀርመን ፅፅዮ ዘእተወትና ምሳይ ሓቢርኩም ምስጋና ከተቕርቡላ ሓትት ናበራሽ ማለ ፍራንክፈርት ድማ ከምኡ ንእሽተይ ምስጋና ካባይ ተቐበሉ ኣቶ ክብረኣብ ምስግና ንኣብ ፍራንክፈርት ዝርከባ ብጥምረት ዝዓያ ብርክት ዝበላ ፖለቲካውያን ውድባት ወኪሉ ንህዝቢ ዘረባ ኣስሚዑ ንሕና ዘመርያርና ዘለና ወከልቲ ናይ ዘ ውድባት ዘይኮና ማለት በዓልቲ ምባል ኣብ ፍራንክፈርት ንቕመጥ ማለት ኣባላት ናይተ ውድባት ኩሎም ማለት ሰሰባዕተ ኣብ ሓደ ጥምረት ተቐሚጥና ኣብዚ ከተማ እዚ ንቕመጥ ኢና ማለት እዩ ስለዚ ብጠቕላላ ናይ ጀርመን ግን ንኸም ማለት ስለዚ በዚኣ ክትርዱለይ ክማሕፀል ደሊ ንኤርትራዊ ሃገራዊ ባይቶ ንዲሞክራሲያዊ ለውጢ ወኪሉ ናይ ድጋፍ ቃሉ ዘስምዐ ከዓ ኣቶ ቶማስ ገብረ ሚካኤል ነይሩ ኣፅግለ ድማ ንዝካየድ ዘሎ ጉባኤ ንባህግታት ውፅዕ ህዝቢ ኤርትራ ምን ትፍትሕን ዲሞክራሲ ለውጢ ናይ ዝቃለፁ ምዑታት ሃገራውያን ዝዕዝዝ ውሳኔታት ሒዙ ክወፅእ ዘሎና ህዝቢ ዓብ ምኳኑ ክንረጋገልኩም ይፈጡ ንሳተላይት ቴሌቭዥን ኣሰና ወኪሉ ኣብቲ ዳስ ዝውዕለ ወኪል ኣሰና ኣቶ ኣስገዶም ገብረ ዮሃንስ ተርኡ ኣኺሉ ኣብ መድረኽ ደይቡ ቃሉ ኣስሚዑ ቅድሚ ሃገር ተሰሪዑ ክካየድ ዝግብኦ ጉባኤ እኳ እንተነበረ ብዝተፈላለዩ ምኽንያታት ዳርጋ መጨረሻ ናይ ኩለን ሃገራት ክፍለ ዓለማት ኮይኑ ብምርካቡ ቅሬቱ እንዳገለፀ ሕጂውን እንተኾነ ፍግን በደንበር ኣይትካዓወን ስለ ዝኾነ እቲ ነገር እዚ ጉባኤ እዚ ዕዉት ጉባኤ ኮይኑ እቲ ከማሎ ዘለዎ ነገራት ኣማልኡ ብተግባር ንክትርጉም ይምነይ ኣሰና ብምሉኡ ከዓ ከም ዓብዪ ቆላሕታ ገይሩ ከቃልሖን ንህዝቢ ዓለም ከፍልጥ ንምዃኑ ብዛዕባ እዚ ጉባኤ እዚ ክሕብረኩም ደሊ እዚ ወዳሕ ኣብ መወዳእታ ካብ ማሕበር ኤርትራውያን ደቂ ኣንስትዮ ጀርመን ወዘሮ ብርክቲ ይትባርኽ እውን ቃል ውክልነታ ኣስሚዓ ነዚ ዕለት እዚ ኣብዚ ብምርካበ ብጣዕሚ ሕጎሰን ክርአ ማሕበር ደቂ ኣንስትዮ ኤርትራ ጀርመን ወኪል እየ መፅእ ዘለኹ ንድሕነት ሃገርን ንድሕነት ህዝብን ሃገር ወልኩም ብደረጃ ጀርመን ባይቱ ባይቶ ጀርመን ንምቆም ብዘይ ኣብዚ ተረኪብኩም ዘለኹም ድሕሪ ብዙሕ ፃዕሪ ኣብዚ ብምብፃሕኩም እንኳዕ ሕጎሰኩም ባይቶ ይኣክል ጀርመን ብወግዒ ቅድሚ ምቓሙ ክሰርሖ ንዝፀንሐ ገለገለ ዓበይቲ ስራሓት ኣብቲ መድረኽ ብዝርዝር ቀሪቡ ንኣብነት ምስ ክስተት ሕማም ኮሮና ቫይረስ ኣስታት 40,000 ዩሮ ብምውፃእ ነቶም ኣብ ኢትዮጵያን ሱዳንን ዝርከቡ ኤርትራውያን ስደተኛታት ብመንገዲ ትካላት ኤርዳን ካልኦትን ዝተፈላለየ ሓገዛት ገይሮም ኣብቲ ጉባኤ ዝቐፀለ ተሳተፍቲ ንኣሰናዳኤት ሽማግለ ዘለዎም ሕቶታት ድሕሪ ምቕራቦም ካብ ኣሰናዳኤት ሽማግለ እውን መልስታት ተዋሂብዎም ድሕሪ ምሳሕ ኣብ ዝነበረ መደብ እቲ ጉባኤ ብቐጥታ ናብ ምርጫ እዩ ኣትዩ ንባይቶ ይኣክል ጀርመን ካብ ዝለዓለ ክሳብ ዝተሓተ ብሓላፍነት ክሰርሑ ዘለዎም ኣካላት ድሕሪ ምሕፃዮም ህዝቢ ንሕፁያት ባይቶ ይኣክል ጀርመን ብድምፁ ቆፅሊ ኣንቢሩሎም ካብቲ ካብ ፍርቂ መዓልቲ ክሳብ ሰዓት 8 ምሸት ፀንሐ ጉባኤ ከዓ ኣቦ ወንበር ባይቶ ይኣክል ጀርመን ኮይኑ ብሓላፍነት ክዓይ ዝተመርፀ
ዶክተር ዘርአብሩኽ ገብረ ማርያም ነይሩ። ኣብ ትሕቲኡ ኮይኖም ኣብ ዝተፈላለየ ፅሕፈታት ዝሰርሑ ደቂ ተባዕትዮን ደቂ ኣንስትዮን እውን ብሓላፍነት ክሰርሑ ተመሪፆም ኣለዉ። ኣብ ባይቶ ይኣክል ጀርመን ከምቲ ኣብ ካልኦት ሃገራት ኤርትራውያን ዘካየድዎ ናይ ይኣክል ምትእኽኻባት ብዝሒ ህዝቢ ዝተረኽቦ ኣይነበረን። ናይዚ ምኽንያት ከዓ ብምኽንያት ሕማም ኮሮና ቫይረስ ኣብዚ እዋን ኣብ ጀርመን ኣብ ሓደ ኣዳራሽ ብዝሒ ህዝቢ ምእካብ ስለ ዘይፍቀድን ተሳተፍቲ እውን ነፍሲ ወከፎም ናይ ልዕሊ 1 ሜትሮ ርሕቀት ክሕልው ስለ ዝነበሮም እዩ። እዚ ከምዚ ኢሉ እንከሎ ን4 ከተማታት ጀርመን ንውክል ኢና ዝበሉ ወገናት ቅድሚ እቲ ጉባኤ ምጅማሩ ኣብ ግዳም ኣብ ጎደና ደው ኢሎም ነዊሕ ፅሑፍ ዝሓዘ ናይ ቅሬታ ወረቐት ንተሳተፍቲ ይዕድሉ ነይሮም። ኣብቲ ዝተገብረ ጉባኤ ከኣት ፈቲኖም እውን ኣይሰለጦምን። ብድሕርዚ ነቲ ዝነበረ ኩነታት ብቪድዮ ቀሪፆም እውን እቲ ጉባኤ እናተኻየደ እንከሎ መሰሎም ከም ዝተጋህሰ ዝገልፅ ናይ ቪድዮን ፅሑፍን መልእኽቲ ኣብ ፌስቡክ ዘርጊሖም ነይሮም። ነዚ ኣመልኪትና ኣብቲ ኣሰናዳኢት ሽማግለ ኮይኑ ክዓይ ምስ ፀንሕን ሕጂ ድማ ከም ኣቦ ወንበር ባይቶ ይኣክል ጀርመን ኮይኑ ዝተመርፀ ዶክተር ዘርአብሩኽ ገብረ ማርያም ነቲ ኩነታት ከብረሃልና ተወኪስናዮ ነርና። ዶክተር ዘርአብሩኽ ኣቦ ወንበር ናይ ባይቶ ጀርመን ናይ ይኣክል ኮንካሎ ማዓንቲ ተመሪፅ ካለካ መጀመርያ እንኳዕ ደስ በለካ። እቲ ባይቶ ይኣክል ጀርመን ድማ ወላይ ዶም ግንበር ኣብ መጨረሻ ብምምስራቱ ናይ ኩሉ ሰብ ንኩሉ ንለውጢ ዝደሊ ሰብ ሰናይ ድሌት እዩ ማለት እዩ። ስለዚ ሓደ ዓወት ኮይኑ እዩ ዝስምዓኒ። ሓደ ነገር ተዓዚበ ነይረ። ሰባት ክንኣቱ ኣለና ዝብሉ ነይሮም፣ ወከልቲ ኢና ዝብሉ ነይሮም፣ ኣይፋሉ ኣይተኣትውን ይኹም ዝበሃል እውን ነይሩ። ሕጂ እውን ኣብ ሓደ ቦታታት እውን ገለገለ ፅሑፋት እውን ኣንቢበ ኣለኹ። እቶም ሰባት በዕሎም እውን ኣብ ፅርግያ ኮይኖም ናይ ስምዕታ ወረቐት እውን ይዘርግሑ ነይሮም። እቲ ወረቐት እውን ተቐቢለ የ ኣለኹ። ብኸምኡ ምክንያት ዝሓተካ ዘለኹ እንታይ እዩ ተረኺቡ? ስለምንታይ እዮም ክኣቱ ዘይከኣሉ? ተነፂጎም ድዮም? እንታይ እዮም ኮይኖም? ቴንክዩ ዘካርያስ፣ ብመጀመርታ ንመስተያየት ቤትና ክመስግን ንፈቱ ስለቲ ዝሃብካና ዓድል ማለት እዩ። እቲ ምርጫ ሎሚ ናይ ባይቶ ምቋም ኣዝዩ ደስ ዝብል ነገር እኳ ተኾነ ከቢድ ሓላፊነት እዩ። ነዚ ከዓ ንዑ ዝግባእ ነገር ክንገብርን ሰሪሖም ክባህልን ከዓ ተስፋ ገብር ማለት እዩ። ስለቲ ሕቶ ልክ እዩ። ከምኡ ዓይነት ነገር ኣጋጣሚታት ነይሩ ሎሚ። እዚ ከዓ ክንምንታይ ኮይኑ ቅድሚ ሕጂ 4 ከተማታት ዋላ 3 እውን ክበሃል ክከኣል ግን 4 ዋላ እንተኾነ 4 እዮም እንተተባሃለ እውን እሳቶም ካብዚ ናይ ኣዋህደ ሽማግለ ይኣክል ንመልኪ ዓመትን ገለ ትሰርሕ ዝነበረት ብመንገዶም ደስ ኪልና ኣለና፣ ናብ ከተማና ተመሊሽና ተዘራሪብና ክንምለሰኩም ኢና ዝብል ዘረባ ተዛሪቦም እዮም መውፅኦም ነይሮም። ስጋዕታ እዛ ባይቶ ምቃም ተዳለው ከዓ ዋላ ሓንቲ ነገር ካብኣቶም ኣይሰማዕና ነር። ንሕና ከዓ ከምቲ ትፈልጦ ኣብዚ ናይ ኮቪድ-19 ናይ ለበዳ እዋን ንዘለዎ ኩሉ እቃበታት ውሱን ሰብ ከም ዝሳተፉ ሞኻ ካብኡ ንላዕሊ ዋላ ሓንቲ ዘይትውስኸሉ ኩነታት እቲ ዲስታንስ ዘለዎ ማስክ ገለ ኩሉ ነገር ዘለዎ ኩሉ ሰብ ዝፈልጦ እዩ። ከምኡ ስለ ዝኾነ ናይቶም ዝሳተፉ ሰባት ከማን ሽም ተመዝጊቡ ኦረዲ ተወዲኡ ከምቲ ዝረአኸዩ ከዓ ትዛሉን ሙሉእ ብሙሉእ መሊኡ እዩ ነይሩ ኣጋይሽን ተሳተፍትን። ስለዚ ከምኡ ስለ ዝኾነ ዋላ ሓንቲ ለውጢ ትገብሮ ነገር የለን ነይሩ ማለት እዩ። ኣብዚ ከምዚ ኩነታት እዮም መፂኦምና ሎሚ። ሕጂ ከምቲ ኣንተ ዝበልክዎ እቲ ዛሉን ሙሉእ እዩ ነይሩ፣ ዋላ ሓንቲ ዘየገማጠል ነይሩ። ገለ ሰባት ከማን ጠጠው ኢሎም ነይሮም ቦታ ካብቶም እንግዱ ማለት እዩ። ስለዚ ኣብዚ ከምዚ ኩነታት ምስቲ ውዕል ዝፀንሓና ገለ እቲ ምዝጉብ ሰብ ጥራሕ ክኣቱ ዝኽእል ዋላ ሓንቲ ምግምጣል ፖስብሊቲ የለን ማለት እዩ። ከምቲ ዝረአኹሞ ማለት እዚ ከምዚ ኢሉ ከሎ ከዓ ሰባት ሶ ኢሎም ንኸይመፁ ብፅቡቅ ድሌት ዋላ ክንሳተፎ ኢሎም ንኸይመፁ ገንዘቦም ግዜኦም ሓይሎም ከይውዱ ኢልና ቅድሚ 3 መዓልቲ ከዓ ቅሉዕ ደብዳቤ ናብ ኩሉ ቦታ ዘርጊሕና ማለት እዩ። ዋላ እዞም ኣሕዋትና ሎሚ ከምኡ ዝበሉ ከም ዝርእዎ ገሊኦም ከማን ብኢሜይል ከም ዝረኸብዎ ከማን ከም ዝበፅሖም ኣረጋጊፆምልና ኣለዉ ማለት እዩ። ነዚ እንዳፈለጡ ስለዝመፁ ኣም ቨሪ ሶሪ፣ ብጣዕሚ ከምኦም ምግጣሙ ክደኽሙ ኣይምተገብኦምን ነይሩ። እዚ ዘጋጠመ ነገሩን ፈፂሙ ክኸውን ዘይግብኦ እዩ ነይሩ። ኣብዚ ከምዚ ኩነታት ከሎ ክንሱ እዚ ሎሚ ቆይሙ ዘሎ ባይቶ መበገሲ እምበር በተን ስጋ ሕጂ ዝዓያ ከተማታት መበገሲ እምበር ንሕና ተስፋናን እምነትናን ኩሎም ከተማታት ኣብ ጀርመን ዘለዋ ኣብ ስርርዕ ዘለዋ ክኣትዋ
ኣብዚ ባይቶ ከዓ ነዚ ዝጠመተ ብዝቐልጠፈ ነዚ ነተን ዘይተፀንበራ ከተማታት ንምእታው ንዑ ዝጠመተ ሓይሊ ኣማን ከም ዝቐወምን ነዞም ሎሚ ሽግር ኣጋጢሙና ንዝበሉ ሰባትን ክነዘራርቦም ምዃና ከረጋገፅ ፅፈቱ ክናሓቁፍ እምበር ዋን ማንም ሰብ ኤክስክሉድድ ክኸውን ወይ ከዓ ተበዲለ ክብል ኣይነ ድሌት ይብል። ስለዚ ሕጂ ሲ ኣብ ካልእ ኣጋጣሚ እዚ ባይቶ ተመስሪቱ ኣሎ ካልእ ኣጋጣሚ ተጠቒሞም ግን ምስኻትኩም ተላዚቦም ናብቲ ባይቶ እውን ንሕድኣ ፍቓዶም ኮይኑ ክኣትውን ክምለሱን ክላዘቡን ክፉት ማዕፀ ኣለኩም ማለት እዩ። ትኽክል እዩ። እቲ መሰረቱ ስጋዕ ሕጂ ዝነበረ ዘካርያስ ጋ ኣካይዶኦምን ዝነበረ ምስ ከተማታትና ተዘራሪብና ክንምለሰኩም ኢና ዝብል ስለ ዝነበረ ምንም ነገር ከዓ ስጋዕ እቲ ዝዳለውን ነገራት ኩሉ ምድለዋት ስጋዕ ዝውዳእ ዝመፀ ነገር ኣይነበረ ከምታ ዝበልክዎ ኣብዘን ዝሓለፋ 3-4-5 መዓልትታት ከምኡ ክንሳተፍ ኢና ዝብል ነገር መፅኡ ኣብኡ ግን ተወዲኡ ነይሩ ማለት እዩ። ኩሉ እዚ ዘይደለናዮ ነገር እዩ ኣጋጢሙ ዝኾነ ነገራት ከዓ ወይ ከዓ ሰባት ደኺሞም ሓይሎም ገንዘቦም ኩሉ ነገር ገይሮም ኣብዚ መፂኦም ካኣቱ ዘይምእታዎም ንዓና ውን ከምዚ ፅቡቅ ኣጋጢምዎም ኣይነበርና ግን ዕድል ኣይነበረ። እቲ ናይ ለበዳ ኮሮና ቫይረስ ሕግታት እውን ተሪር እዩ። ንልዕሊ መንግስቲ ኮንካ ሓደሓደ ነገራት ክትተኻኽል ኣይትኽእልን ኢኻ ንዓና ውን ታሴራና ሪኦም እዮም እትዮምና ይርዳእኒ እዩ ምናልባት ብፖዘቲቭ ተረዲእዎም ካልእ መዓልቲ ምሳኻትኩም ተላዚቦም እቲ ነገር እንዳሰፍሐ እንዳዓንበበ እንዳዓበየ ክኸይድ ዘለኒ ተስፋ ብጣዕሚ ሙሉእ እዩ። ኣነ ውን ከም ዝተዓዘብክዎ ብዙሕ ሰብ ተሳቲፍዎ ኣሎ ተዓዚብዎ ኣሎ ባይቶ እውን ተመስሪቱ ኣሎ ሕጂ ስራሕ ክጅምር እዩ ሕጂ መወዳእቲ ኣይኮነን። ስለዚ ፅባሕ መፂኦም ክሳተፉ ነዚ ኣጋጣሚ ክፅውዖም ዕድል ክበካ ታንክዩ። ዝኾነት ከተማ ዝኾኑ ኣብ ይኣክል ዝነጠፉ ኣብ ሙሉእ ጀርመን ዘለዉ ናይ ብሓቂ ናተይ ሓሳብ ጥራሕ ዘይኮነስ ናይ ኩሉ ናብቲ ኣዋህዲት ሽማግለ ዝሳተፉ ዝነበሩ ሎሚ ውን ኣብ ባይቶ ዝነበረ መንፈስ እንድሕር እሳትኩም ተዓዚብኩም ኣለኹ በቃ ማንም ከተማ ከይትተርፍ እዩ። ስለዚ ነዚ ከዓ ካብ ሎሚ ጀሚርና ከይተሓለልና ክንሰራሐሉ ኢና። ከምቲ ዝበልክዎ ከዓ ነዚ ኮንክሬት ነዚ ጉዳይ ተቐውም ኮሚቴ ስለ ዘላ ኣነ ዳርጋ ርግፀኛ እየ ምንም ጥርጥር የብልን ማንም ከተማ ከምዘይተርፍ። እቲ ካልኣይ ነገር ከዓ ገዳ ስነጥቢ ከምኡ ስለ ዝኾነ ንሰብ ውዱእ ነገር ከይመስሎ በቃ ከምዚ ልካምሽ ዝተደብደበ ገዛ ከይመስል ከማንና ብመደብ ናይ ዓመት ማክሲመም ዕድሜ ኢና ነቲ ሕጂ ቆይሙ ዘሎ መሪሕነት ሂብና እዩ ምክንያቱ ከምዝወሰኸና ርግፀኛ ስለ ዝኾነ ፅቡቅ እሞ ይቐኒለይ ፅቡቅ ናይ ስራሕ ዓመት ክኾነልኩም ከዓ ተስፋ ይገብር ማለት እዩ። ታንክዩ ዘካርያስ እንድ መስተያየት ቤትና ታንክዩ። መስያት ቤትና ካብ ኑርንበርግ ጀርመን ዝፍኖ መደብ እዩ። ካበይ ከመፂኺ መን ክትበሃል እዩ? ኣን ሂወት ይስተኩን ሄሰን ከባቢ ሪልት ፉልዲ ልት እንትኾን ካብ ከባቢ ፉልዳ ወይ ፉልዳ ከተማ እየ ክመፅእ። ፉልዳ ከተማ ፉልዳ ከተማ ርሑቕ ኣይኮነን ካብ ፍራንክፈርት። ሎሚ መምስራት ባይቶ ይኣክል ጀርመን ይውዒሉ ከመይ ረኽብክዮ እንታይ ክትገብሩ ውዒልኩም? ያ ትክያ ክጉንኪ ባይተ ይነሰረትና ንስን ታሚተላ ንስን ሽኻርተላ ምልምል ግን ኣከን ንጃብ ቅሲኖሉ ይና ሓሳብ ዲ ይነድልየ ዲ እርጉኽ ላኪን ነሽቕ ዶ ጃር ፍቓድት ኮሮና የስተኽ እንትነዲን ዓውቲትና ገረስኒ ኮሮና ጃብኻ ይንቀሽቀሽ ንኹን እንኮሮና ትወሰናኸ ኮዶ ኮሮና ገባ ኩድና ንክ ጃር ግርገት ንክዓቕ ትኩሰኒ ግርጋ ንክ ግርም ተሳተፍኖ ምነኩን እንሻላ ኮዶና ተርስና ምናኹት ናኮሪክን ነጥርገኹም በውክ ፋርሓ ንድቃስና ንዳ ኣኽኖ እንይና ተበግሶ ይንኒት እንትናኹም ብናኽሲ ዓወት ለኣዶ ፈረውዲ ፋርሓ ንድቃስና ንዳ ኣኽድኖ ጃር ተስፊ ይቕረኑ ሕጂ ሎም ማዓንቲ ኣብዚ ብዙሕ ህዝቢ ተኣኪቡ ውዒሉ ኮሮና ስለ ዝኾነ ኩሉ ሰብ ከምቲ ዝደለየ ሰብ ኣብዚ ክመፅእ ኣይከኣለን ግን ከዓ እቲ ኣብዚ ዝተረኸበ ሰብ ወከልቱ መሪፁ ኣሎ ማለት እዩ። እቲ ምርጫ ከመይ ነይሩ? ደሓን ዝኾኑ ሰባት ዶ ተመሪፆም? ዓጊብክ ዲኽበ እቲ ምርጫ? ዲሞክራሲያዊ ዶ ነይሩ እቲ ምርጫ? ከመይ ረኽብክ እዮም? ወላሂ ክማ ለኣዳም ኩሉ ኣንክሩ ጀለ መፅእ
ክመለ መፃናሆም በቃ ብለን ንሰምዖም ለዓና ለዓባይ ኩሎም እንሰር እንዳፀንሐው ዜመ በርዶ ክማልህቶም ለሓዝዎ ጀለጌሳ ሕና ግንስማዕ ወግንብዛሕ መፅ እንዲኮን ኣስለን ለትሓዘ ወላ ለገቢ ለወዱ ወላ ለወደዉ እንሰር ለለብፅሐዎ ያ ረቢ እንሻ ላ ኣዜመ ለታርፍ ለሃለ መውዱዕ እንሻ ላ ረበና ይሰዓዶም። ኣብ ፍልዳ ሕጂ ከመይ ኣሎት ምንቅስቃስ ትረኸቡ ዲኹም? ምንቅስቃስ ፍልዳ ሞገዲ ክዳ ኣንበትና ኣወል ግሩም ኣንበታ ዋሕረ ሀያ ሽወያ እንሰሓባት ባዝሐ ዲቡ ኣስለን ሕሪም ሓታ ና ትለልየኮ ምስሎም ውላድ ውላድ ማ ኣወል ብዙሓም ኣለው ኣብ ኣኽረተ ሀያ ሽወያ 30 ስከ 20 ንበፅሕ መራት 25 መራት 30 ክእና ለና ሕጂ ሎሚ ሙሉእ መዓልቲ ኢና ውዒልና ብዚ። ስለዚ ብሓፈሽኡ ክትርእዮ ከለኹ ሲ ሓደ ነገር ስራሕ ተሰሪሑ ኣሎ ኢልካ ሓሲብ ከለኹ ማለት እዩ? ያ በርዱ ፈርሓኒን ቤሁዳ ሽቁል ሃደማ ኣወል ግልግ በዓል እግሉ መን ይገብአ ህየየዎማ እንሻላ ጅዳን ክመለ ናሓዝዩ ክመለ ወደዉ ግልግባ ምግኒ ይበል ተቅሪባ ጀርመን ወፍራንክፎርት ጀርመን እንዳትልትበሃል እንዳሃላ ቀደም ኣዳም ወቀደም ኩሉ ግል እትረከብ ዓለግሉ ዮማ በርዱ ክመለ ናሓዝዩ ጀርመን ዝሃለ ኣዳም ሸዓብ ልልትርይን ወጀርመን ዝሃለ ኩሉ ሓላት እልዓላማ ሑት ሑቱ ያ ካብ ጀርመን መጠን ሲ ውሑዳት እዮም ነስካው ጨበርኒ ልከው ጀርመን ትልቲ ጀርመን ይስትንጉስ ክትል ጀርመን ህንቦ ኤርትሪዮን ታዲታ ንኪ ሪኹ ኣኸቋልስትርት ሙሽ ላኽሌ ዓጫፍርሺ ብስተው ኣኽጊት ኣኸደን ብኸኮዶ እንእርጎ ህንበውር እንሻላ ጃር ሰርገል እውናት ሞ ነዚ ቦታ ምስ ፅቡቕ ኣልባሳት ጌርኪ ኣብ ማዕሪክዮ ውዒልኪ ናይ ብሓቂ ደስ ዝብል መዓልቲ እዩ ነይሩ። ምሳይ ብቋንቋ ቢለን ብቋንቋ ትግረ ስለተዛረብኪ የመስግነኪ ማለት እዩ ብሽም መስያት ቤትናን ከምኡውን ሳተላይት ቴሌቭዥን ኤሪሳት ማለት እዩ ይቀኒየለ። ኣነ እውን ብዙሕ የመስግነካ እዚ ኩሉ ምሳና ጉባኤና ኣኽቢርኩም ምሳና ከምዚ ትሳተፉ ንሕና ከማን ካብ ማዕዶ ንታይ ተሎሚ ከንታይ ይብሉ ፅባሕ ከንታይ ይብሉ ካብ ዩቱብ ገለ መለኩ ብኩሉ ንጥምተኩም ላይፍ ከምዚ ምኳንኩም ብዙሕ ሕጉሳት ኢና ነመስግን። ወሎሚ ቅዱስ ዮሃንስ ኣውደ ዓመት እዩ ርሑ ኣውደ ዓመት ይግበረና መንፈሱን ማጨሎቱን ኣፍሲሱ ከዓ እዚ ሓሳባትና ዝወዓለ ኩሉ እንሻላ ኣብ መፈፀምትኡ ዘብፅሖ ይግበሮ ጎይታና ሽክረና ቢሃይስቱ ወኮምስቱ ሳምራዊት ክንፈ Du bist aus Kassel und wie war heute die Veranstaltung und war es wie du vorgestellt hast oder welche Probleme gab es hier oder war es einfach erfolgreich? Also ich fand die Veranstaltung sehr erfolgreich. Ich bin als Vertretung hier gewesen aus Kassel und es war so, wie ich mir das vorgestellt habe, auf jeden Fall sehr informativ und sehr erfolgreich hier gewesen. Bist du hier geboren oder aufgewachsen oder bist du hier geboren? Also ich bin hier geboren. Okay, und was machst du jetzt? Ich studiere momentan internationale Betriebswirtschaftslehre. Aha, internationale was? Betriebswirtschaftslehre. Betriebswirtschaftslehre. Was machst du? Also welche Position meine ich? AKD Baito nennt sich das. Okay, ja. Okay, okay, und du bist ja jung und da sind jetzt wenige junge Leute hier gewesen. Ja. Leider. Ich hoffe in Zukunft, dass mehrere hierher kommen und auch an deiner Stelle also mitmachen. Ich freue mich, mit dir zu reden. Danke. Baito ist ja heute gegründet. Ja. Und wenn du jetzt etwas sagen möchtest, dann gebe ich dir. Ja, also wie du gerade schon gesagt hast, ich wünsche mir auch, dass mehr junge Leute hier mitmachen, teilnehmen und sich einfach auch mehr Gedanken machen über ihr Heimatland Eritrea und wie es den Leuten vor Ort geht und einfach, genau, einfach sich drum kümmern in ja. Zukunft. Super. Vielen Dank. Danke auch. Ja. መስትያት ቤትና ነቲ ብኣካል ኣብቲ ቦታ ኮይና ዝተዓዘበቶ ፀብፃብ ነዚ ዝመስል ኮይኑ ኣዳለውቲ ኣብ ጉባኤኦም ንመስትያት ቤትናን ሳተላይት ቴሌቭዥን ኣሰናን ኣኽቢሮም ስለ ዝዓደሙ ተመስግን። ባይቶ ይኣክል ጀርመን ኣባላቱን ዝርጋሒኡን ኣብ ጀርመን መመሊሱ ከስፍሕ ክፅዕር ምዃኑ ድሕሪ ምግላፁ
ዝኾነት ኣብ ጀርመን እትርከብ ከተማ ወይ ዞባ ናብቲ ባይቶ ክፅምበር ማዕፅዋ ክፉት ምዃኑን እቶም ሕቶን ቅሬታን ኣለና ዝበሉ እውን እንተኾነ ንዝተፈጥረ ንቕዓት ናብ ማሕበራዊ መራኸቢ ወሲድካ ካብ ምምድባዱ ናይ ዝርርብ መድረኽ ከናድዩ ተማሕፂኖም። ክቡራት ተኸታተልቲ መስትያት ቤትና ኣብ ምስረታ ባይቶ ይኣክል ጀርመን ከም ዕዱም ኮይኖም ዝተረኽቡ ቀሺ ተኽሊ ማርያም መርካኣፅዮን ናይ ኣውሮጳ ሃገረ ስብከት ሊቀ ካህናት ሓፂር ዕላል ኣካይድና ነርና ናብኡ ከነብለኩም። ክቡራት ተኸታተልቲ መስትያት ቤትና ሎሚ ቀሺ ተኽሊ ማርያም መርካኣፅዮን ናይ ኣውሮጳ ሃገረ ስብከት ሊቀ ካህናት ምሳይ ኣለው ብምክንያት ምስረታ ባይቶ ይኣክል ጀርመን ኣብ ከተማ ፍራንክፈርት ብሓደ ኢና ዘለና። ቀሺ ተኽሊ ማርያም መርካኣፅዮን ናይ ኣውሮጳ ሃገረ ስብከት ሊቀ ካህናት ምስ መስትያት ቤትና ከምኡ ምስ ኤሪሳ ትዕልሉ ፍቓደና ስለ ዝኾንኩም ኣቐዲመ የመስግነኩም። ሎሚ ብምንታይ ምክንያት ኢኹም ናብዚ መፂኹም ዘለኹም? እወ ኣነ እውን ይቕንየለይ ንስኻትኩም ረኸበይ እታ ናትኩም ፕሮግራም ኣብ ማዕሪ ኮይነ ዝከታተሎ ነይረ ግን ብኣካል ምሳኻ ወይ ድማ ምስቲ መደብኩም ብኣካል ክራኸብ መካለ ብጣዕሚ እየ ዝሕጎስ። ኣብዚ መፃ ኩሉ ምክንያት ቅድሚ ሕጂ እውን ኣብ ዝኾነ ጉባኤ ፅውዑን እዮም ንፀሎት እየ ዝፅዋዕ ማለት ፀሎት ክትገብር ግባእ ስለ ዝብሉ ንሕና ድማ ዋዕ ወይ ፀሎት ዝብል ተረኺቡ ብምባል መቸ ተሓጒስና ንመፅእ። ስለዚ ሎሚ ብፀሎት ኢለ መፅ ብፀሎት ክንከፍቶ ብፀሎት ድማ ክንዓፅቆ ስለ ዘሎና ስለ ዝበሉኒ ነዚ ኣብ ግምት ኣትየ መፅ እየ ዘለኹ። እዋ እዚ ናይ ሎሚ ናይ ባይቶ ይኣክል ጀርመን ምስረታ ተዓዚበኩም ነረ መጀመርያ ብመኽፈቲ ፀሎት ኢኹም ከፊትኩሞ ንናይ እምነት ክርስትና ወኪልኩም ማለት እዩ። ካልእ ግን ምሳኹም ተማሊእኹምን ዝመፃኹም መፅሓፍቲ ኣለዋ። ሓንቲ ዕብይ ዝበለት መፅሓፍ ኣላ ብሄላት ህዝቢ ሓበሻ ብሊቀ ካህናት ተኽሊ ማርያም መርካኣፅዮን እያ ትብል። ምስላታት ማለት ድዩ ብሄላት ወይስ ኣብ ምንታይ ዘመርኮሰት መፅሓፍ እያ እዛ መፅሓፍ እዚኣ? እዛ መፅሓፍ እዚኣ ብሂላት ክንብል ከለና ምንታይ እዩ ንሕና ካብቶም መጀመርያ ጀርመን ዝኣተዉ ደቆም ሒዞም ዝኣተዉ ስድራታት ካብኦም ሓደ የነ ሽዑ መጀመርያ ምሳዓቶና እቲ ናይ ኣውሮጳ ኩነታት ኣሰንቢዱና ምክንያቱ ደቅና ካልኦት ሰባት ክቕየሩ ፈቲኖም እባ ርኢና እዮም። ስለዚ ደቅና መነቶም ዓቂቦም ክኸዱ ድሕሪ ኮይኖም ሓደ ነገር ክንገብር ክንክእል ኣሎና ማለት ሲ ደቅና እንታይ እንዳ ነገርናዮም እዮም ክሰምዑ ዘለዎም ድሕሪ ባህሎም መንነቶም ክዕቁብ እንደልዮም ኮይና ሓደ ዝንገር ወይ ድማ ዝንበ ክንቅርበሎም ኣለና ካብ ዝብል ሓሳብ ሽዑ የ ፅሒፈ ያዛ መፅሓፍ እዚኣ ግን ከተሓትመት ከመጋጣሚ ፀኒሐ ሕጂ ግን ዋ ኣብ ኣስመራ ምስከትኩ ክሕትማ ክእል ነረ ግን እቲ ዘሎ ስርዓት ዘይሰማምዓ ምስኡ ብዙሕ ነገር ስለ ዘለዋ ኣብ ፀገም ከተእትወኒያ ኢለ ሒዝያ ፀኒሐ ሕጂ ግን ምስ መፃኹ እዋን እዩ ብምባል። ስለዚ እዚ እንታይ ነቲ ንእሽተይ ወለዶ ነድሕሬና ዘሎ ወለዶ መንነቱ ንምፍላጥ ዝሕግዞ እንታይ ድማ ይሱ ኣብ ሃገርና እንታይ ዝበሃል እቲ ህዝብና ዝብሎ ከም ባህሊ ወይ ድማ እንታይ ዝዕልል ፅውፅዋይ ክብል ከሎ እንታይ ዓይነት ፅውፅዋይ እዩ። ስለዚ ኩሉ እዚ መልእኽቲ ደቅና ክሰምዕዎ ብዝኽሉ መገዲ ኢለ ኣንስ ብግጥሚ የዳልየ እያ ግን ርእሱ ዝከኣለ 24 25 ዝተፈላለየ ገፀ ባህርያት ኣሎ እዛ መፅሓፍ እዚኣ ግን ልክዕ ትብዓ ሃገርና ዝበሃል ህዝብና ዝብሎ እዩ። ስለዚ ነዚ መዕዝ መልእኽቲ ነቲ ንእሽ ነድሕሪና ዘለዎ ዘሎ መልእኽቲ ግን ብብዙሕ ኣብቲ መቅድም ተዛሪበ ኣለኹ እዛ መፅሓፍ እዚኣ ንምንታይ ሓቲመያ እቲ መቅድም እንተረእኻ ብሰፊሒ ክትረድኦ ትኽእል ኢኻ ዘካርያ ስወደ ኣብዚ ገበር ናይዛ መፅሓፍ ዘሎ ስእሊ ጥንታውነት ናይ ኣክሱም ኣዱሊስ ጥንታውነት ኣዱሊስ ዝገልፅ ፅቡቕ ዝኾነ ቅርሲ ኢኹም ኣቕሪብኩም ዘለኹም ብጣዕሚ ረዛን መፅሓፍ እያ። ስለዚ ኣበይ ከም ትርከብ ምናልባት ክትሕብሩና እንተኽኢልኩም ብዙሕ ሰብ ክረኽባ ይኽእል እዩ ኢለ ይግምት። ሎም ዓመት እያ ተሓቲማ ምስ ሳምሶን ሰሎሞን ትፈልጦ ትኸውን ዝወደይ ሳምሶን ሰሎሞን
ناو قد يفلخو كفرانكفورت هو ምናልባት ስኻ ድማ ዘካርያስ ወዴ ክሕግዘካ የተልካ ድማ ባህብለኒ ኣነ ውን በድራሻ ከሰደልካ እሞ ብቐረባ ንዝረኸብካ ብሄላታት ምስላታት ጥጣው ነገራት ክሰደልካ ፍቓደኛ ዘካርያስ ወዴ ካባይ ክረኽቧ ዝኽእሉ ሰ ካባይ ትረኽቧ ትኽእሉ ኢልካ ዋላ ንኩሉ እንተ መፅሓፍቲ ክንመፀኒ ኢና ንሳተን ሓንቲ እውን ካልእ እውን ምናልባት ናይ እምነት መፅሓፍቲ እየን ዝመስላ ሓንቲ ፍኖተ ብርሃን ሓንቲ ድማ ህፃናት ሕደግዎም ናባ ይምፁ ዝብላ መፅሓፍቲ እውን ኣለዋኹም በዚኣ ክጅምረልካ ዘካርያስ ወደይ ፍኖተ ብርሃን ማለት መገዲ ብርሃን እዩ ግእዝ እዩ እምበር መገዲ ብርሃን እዩ መገዲ ብርሃን ድማ ምስ ኣምላኽና ክንራኸብ ፀሎት የድልየና ምስ እግዚኣብሔር ንራኸብ ስ ብፀሎት ኢና ስለዚ ምስ እግዚኣብሔር ክራኽበና ዝኽእል ፀሎት የዳልየ ሕዛ መፅሓፍ እዚኣ ኣብ ሰማንያት ኣት ኣዳልየ እያ ምክንያቱ እንታይ ኢለ ንሕና ሰዲድና ንርከብ ኣለና ንስደትና ግን ብዘረባን ፖለቲካን ጥራይ ዝውዳእ ኣይኮነን ምስ እግዚኣብሔር እውን ክንራኸበሉ ክንክእል ክንዛርበሉ ክንክእል ኣለውና ብምባል ህዝብና ዝኾነ መፀለይ ይነበሮ ናብቲ እዋንቲ ስለዚ እዛ መፅሓፍ እዚኣ መፀለይት ነቲ ህዝቢ ክትከውን ኢለ ኣዳልየ እያ ኣብቲ እዋን እቲ እንታይ ኢለ ሓሲበ ይዋ እዛ መፅሓፍ እዚኣ ኣነ ተዋህዶ እየ መን ይዳልይዋ ክብሉ እዮም እቶም ከኒሻን ኮተሊክን ኣሕዋትና ሓደ ተዋህዶ ይተልዮም እሞ ንዓና ይትምልከትን እያ ክብሉ እዮም ሕጂ ከምኡ ከይትኸውን ምእንቲ ኣነ ሓደ ቅዳሕ ንቫቲካን ሰደ ሓደ ቅዳሕ ከዓኒ ንስዊድን ሰደ ናብ መዓልቀሺ እዝራ ርእቶኹም ሃቦ ኣነ ናይ ሓባር መፅሓፍ ክትከውን እየ ደልያ ዘለኹ ሞ ከመባህላይ ልክዕ እንተልየሲ በጃኻትኩም እዛ መፅሓፍ ርኢኹም ርእቶኹም ግለፅለኢል እዮም ናይ ክልቲኦም ፅሓፍዎ ደብዳቤ ኣብ ዘሎ እቶም ናይ ወንጌላ ቤተክርስትያን ኣቦታት ኮነ እቶም ኣብ ቫቲካን ዘለዉ ካቶሊካን ኣቦታት ክልቲኦም እዛ መፅሓፍ እዚኣ ናይ ኩላትናያ ኢሎም ስለ ተሰማምዑላ ሕጂ ከንሻ ኮነ ኮተሊ ኮይ ድማ ተዋህዶ ኩሎም ብሓባር ፅሉላ መፅሓፍ እያ ስለዚ ንከምዚ ኢለ የዳልየያ ብርግፅ ድማ ብዙሕ ተዘላይት ኮይና ኣብ ካናዳ ኮነ ኣብኣሜሪካ ብብዙሕ ተዘርጊሓ ዘላ መፅሓፍ እያ ብዙሕ ሰብካ ይጥቀመላ እዛ ህፃናት ሕደጎም ናባይ ይምፁ ትብል መፅሓፍኩም ምናልባት ቅድሚ ምዝዛምና ምክንያቱ ተኣኼባውን ክቅፅል ስለ እወ እዛ መፅሓፍ እዚኣ ህፃናት ሕደጎም ንሕና ከም ተዋህዶ ሓደ ድኽመት ኣለና ክንኣምኖ ዘለና እሱ ድማ ደቅና ደቂ ቤተክርስትያን ገርና ንክንዕብዮም ምንም ዝኾነ ይኹን ናብኡ ብሉ ዝኸይድ ኣሰራርሓ ይፀናሐናን ቆልዑት ቤተክርስትያን ከምዘይትብፅሖም ዓይነት ኣብ ጎልጎሎም እዮም ክፀቐፀን እዮም ሕጂ ግን ደቅና ድሕሪ ክርስትያን ገርና ክንዕቢ ኮይና ሓደ ናብኡ ብሉ ዝወስደና መፅሓፍ ክንቀርብ ክንክእል ኣለና ምክንያቱ ዝዋና ነገር እዩ ደቅና ብእውነቶም ፅንዓት እንተዘይኮይኖም ሓደ ሃዋፍ ፍጠር ኣሎ ማለት እዩ ኣብ ሂወቶም ስለዚ እዚ ምእንቲ ከይከውን ብስድራ ደረጃ ናብና ሓደ ወላዲ ደቁ ኣኪቡ ሓደ ምዕራፍ ብሙሉእ ብሉይን ሓዲስን ቆልዑት ጠቅም እዩ ዝበልክዎ የብዚእት እየ ዘለኹ ስለዚ ብስድራ ደረጃ ኣቦ ወይ ኣዲ ከተንብብ ድሕሪ ክኢላ እቶም ቆልዑት ኣብ ሂወቶም እንዳተሃንፁ ይኸዱ ኣለዉ እቲ ክርስትያናዊ ሂወት እንዳተለማመድዎ ይኸዱ ኣለዉ ኢለ ንዑ የዳልየያ ብርግፅ እዛ መፅሓፍ እዚኣ ብዙሕ ተሸጠት ሕጂ ንራብዓይ ግዜ ክትሕተም ትቕረብ ዘላ መፅሓፍ እያ ፅቡቅ ብጣዕሚ ፅቡቅ ምናልባት ሕጂ ንሓፂር ግዜ ኢና ዝተራኺብና ከምዚ ኢልና ንዕልል ዘለና ግን ብዙሕ ዛንታ ከም ዘለኩም ብዙሕ ነገር ከም ዘሕለፍኩም ሰሚዕ ኣለኹ ካደ መዓልቲ ኣስፊሕና ፅቡቅ ጌርና ተራኺብና ብዛዕባ ኩሉ ኩነታት ናይ መፅሓፍትኹም ድዩ ናይ ሂወትኩም ድዩ ናይ ትገብርዎ ምንቅስቃስ ድዩ ክንዕልል ምሉእ ተስፋ ኣለኒ ማለት እዩ ብስመይን ብስም መስትያት ቤትናን ከምኡውን ሳተላይት ቴሌቭዥን ኤሪሳት ብልቢ የመስግነኩም ሕጂ ናብቲ ኣኼባ ፅራብ ኢለዩ ኣለኹ ዘካርያስ ወደይ ኣነ ድማ ብማዕዱ ክጥምተካ ፀኒሐ ዓር እቲ ንእሽተይ ብዕድመ ምዃንካን እቲ ምትኳርካን እቲ ክንዱ ዝኣክል ኣበርክቶ ክትገብር ኣብቲ ሃገራዊ ጉዳይ ምኻል ካ ብጣዕሚ ብማዕዶ ኮይነ ክሕጎሰሉ ዝፀናሕኹ እዩ ስለዚ ሕጂ ምሳኻ ድማ ተራኺብና ኣለና ግን ሕጂ ተራኺብና መወዳእታ ኣይኮነትን ሕጂ እዛ ንምርኻብና ካልኣ ግዜ ከምዘይንራኸብ ካልኣ ቆፅራ ክንገብር ኢና ስለዚ ብብዙሕ መገዲ ክንራኸብ ንኽእል ኢና ዝወደይ መስያ ቤትና ካብ ኑርንበርግ ጀርመን ዝፍኖ መደብ እዩ መስትያት ቤትና መስትያት ቤትና ንሓቀኛ ምስሊ ኤርትራ ንምንፅብራቅ ዝተፈላለየ ፅሑፋት
تنقاسقاس المسلطاتن قاده محتتاتن حيزا بذكرياس كبر اب ناترالوت تقرب مدبيان كوفوت لساني من يوز عطواني هاي سجدن عاني عبطا قوت ملاخي قطاوخي بنا مسلي فتحي